ሰላም እንዴት ናችሁ? በዛሬው ቪዲዮ ቬክተር ላይ የተሰሩ ኤግዛምፕሎችን እናያለን። ስለዚህ የመጀመሪያ ኤግዛምፕል የሚሆን ይሄ ነው። xy ኮኦርዲኔት ላይ ያለ a የሚባል ቬክተር ኦኬ this is a vector ተሰጥቷል from the x axis to the vector in a clockwise direction theta ተሰጣለች and from this the magnitude of vector a is equals to 3 meter it's given and the angle theta this theta 45 degree ተሰጥቶኛል then ምንድነው ፈልጌ የተባልኩ the x and y components of vector a እንዴት ነው ማሰላው ስለዚህ ቬክተሩ two dimensional space ላይ ያለ ነው እቺ ቬክተር a እዚህ እንደምታዩት ስለዚህ x እና y component ይኖራል ስንማማር ምን ብለናል x እና y ን by using trigonometric function መፈለግ ይቻላል እንዴት አድርጌ ነው x እና y coordinate ሰራለታለው from the head of a to the x axis x component this one is the x component and from the head of a perpendicular distance to y ሰራና this one is a y component then right angle triangle ስለሆነ by using trigonometric function simple trigonometric relation ተጠቅሜ ማስላት ይችላል so እንዴት ነው ማሰላው ax ለማስላት ax over a is equals to cos theta from this figure ማለት ነው theta ተሰጥቶኛል x ኮምፖነንቱን መስራት ይችላል ምክንያቱም a ተሰጥቶኛል the magnitude of a given ነው 3 ሜትር ተቀብያለሁ and ay ኮምፖነንቱን ay divide a times sin theta አርጊ ማግኘት ይችላል ስለዚህ by using simple trigonometric relation በመጠቀም ማስላት እንችላለን ማለት ነው ግን በቀላሉ የጀመርኩት ለምንድነው ሁሉ ጊዜ conventionally አንግሉ የሚለካ from the positive x axis to the positive y axis በመሄድ ነው from this to this ነው የሚለካው ኦኬ ግን የተሰጠችው theta from the positive x axis to the negative y axis ነው የመጣችው ወይም በሌላ አባባል counter clockwise ከሆነ positive ነው የምንወስደው አንግሉን in clockwise direction ከሆነ ደግሞ negative አድርገን መውሰድ እንችላለን ስለዚህ የተሰጠችው theta from the positive x axis to the negative y axis ስለሆነች እንደ negative እንወስዳታለን ማለት ነው ስለዚህ እየሰራውት ሊድ ከላይ ባየነው ሪሌሽን መሰረት ax is equals to magnitude of a times cos theta and ay is equals to a magnitude of a times sin theta አረጋለሁ ማለት ነው then ይሄን ካልኩ በኋላ በቀላሉ ማስላት ይችላልው ax-ን ሳሰላ እዚህ ጋር እንደምታዩት magnitude of a 3 ሜትር ነው ስለዚህ እሱን አመጣለሁ ax is equals to 3 meter times cos minus 45 degree አረጋለሁ ለምንድነው ማይነስ ያረኩት clockwise direction ከሆነ ማይነስ አርገን መውሰድ እንችላለን ችግር የለውም ወይም ደግሞ from the positive x axis ከተነሳችሁ ይሄንን ሮቴት አርጋችሁ ከአንግሉ መምጣት አለባችሁ እሱን እናያለን ስለዚህ ax ስታሰሉት cos minus 45 በካልኩሌተር አስልታችሁ በ3 ስታባዙት 2.1 ይመጣል ማለት ነው 2.1 ሜትር የx component of vector a 2.1 ሜትር ይመጣል cos even function ስለሆነ cos minus theta is equals to cos theta ነው even functionዎች እንደዚህ አይነት ፕሮፐርቲ ያላቸው ስለዚህ cos even function ስለሆነ ኔጌቲቭ ሆነ ፖዚቲቭ ሪዛልቱ ዲፔንድ አይሆንም በዚህ በሳይኑ ኦኬ ለዛ ነው እዚህ ሪዛልቱ እንዳለ በፖዚቲቭ የገለጽ ነው ስለዚህ ax component this one ay-ን ስናሰላ ay is equals to 3 meter times sin minus 45 degree እናረጋለን then sin function odd function ስለሆነ sin minus theta is equals to minus sin theta ኦኬ እንደዚህ አይነት ፕሮፐርቲ ደግሞ sin አለው እቺ ማይነስ ኢፌክት አላት ተወጣና sin of theta ይሆናል ማለት ነው ስለዚህ እሱ ኢፌክት ስላለው ay ኮምፖነንቲን sin minus 45ን በ3 ስታባዙት በካልኩሌተር ስንት ይመጣላችኋል -2.1 ኦኬ 45 ዲግሪ ስለሆነ መጠናቸው እኩል ነው ግን this one is negative and ax component positive ይሆናል ስለዚህ x እና y ኮምፖነንት አገኘነ ከዛ በኋላ ምንድነው የምናይ መልሳችን ትክክል መሆኑንና ለመሆኑን ቼክ ለማድረግ ay ኔጌቲቭ ነው የመጣልኝ ax ኮምፖነንቱ ፖዚቲቭ ነው የመጣልኝ which ምንድነው የሚያመለክተኝ ቬክተሩ አራተኛው ኳድራንት ላይ ነው ያለ ያለኝ ነው ስለዚህ የተሰጠኝ ቬክተር ደግሞ a አራተኛው ኳድራንት ነው አራተኛው ኳድራንት ላይ x ፖዚቲቭ ነው y ኔጌቲቭ ነው በዚህ ምክንያት ax ፖዚቲቭ መጥቶልኛል ay ኔጌቲቭ መጥቶልኛል ስለዚህ በትክክሉ ነው የሰራሁት ማለት ነው
-45 ብጠቀም ችግር የለውም ግን ከፖዚቲቭ x axis ወደ ቬክተሩ ነው የሚለካ ስላልን ስንማማር እንደገና ኮንቬንሽናሊ ብቻ ሳይሆን ኤግዛክት መልስ የምታገኙት ለፕሮብለሙ ከx ነስታችሁ ከፖዚቲቭ x axis በካውንተር ክሎክዋይዝ ሮቴት ሲደረግ ነው አንግል ኦኬ ስለዛ ከዚህ ተነስቼ ሮቴት አድርጌ ቬክተሩ ጋር ስመጣ ኦልሞስት ከቴታ ጋር ስደምረው ሰርክል ማለት ነው ሰርክል ደግሞ 360 ነው ዲግሪው ማይነስ ቴታ 45 ዲግሪ ነች 360 45 ሳረግ 350 ይሰጠኛል ማለት ነው ኮዝ 315 ሲባዛ በ3 ስታረጉት 2.1 ነው የሚሰጣችሁ ሳይን 315 ታይምስ 3 ሜትር ስታረጉ -2.1 ሜትር ነው የሚሰጣችሁ ስለዚህ በሁለቱም ብትሄዱ ሪዛልታቸው አንድ አይነት ነው ለዛ ነው በክሎክዋይዝ ዳይሬክሽን ኔጌቲቭን መውሰድ ዝም ብለን በቀጥታ ኔጌቲቭን ሰብስቲቲዩት ማድረግ እንችላለን ከፎርሙላው ላይ እዚህ ካገኘነው ፎርሙላ ፓይታጎረስ ቲዮረም ተጠቅመን ካገኘነው ላይ በቀጥታ መተካት ይችላልላችሁ ፓይታጎረስ ቲዮረም ለምንድን ነው የተጠቀምኩት ራይት አንግል ትራያንግል ፎርም ስለሚያደርግ ነው እዚህ ቬክተሩ ወደ x እና ወደ y ኮምፖነንት ስንከፍለው ራይት አንግል ፎርም ያደርጋል ለዛ ፓይታጎረስ ቲዮረም ተጠቅሜያለሁ ስለዚህ ኮምፖነንቶቹን አገኘን ጥያቄያችንም find the x and the y component ስለሆነ of vector a ይሄን ይመስላሉ this one is the x component and this one is the y components of vector a ይሄን ይመስላል የመጀመሪያው ኤግዛምፕል second example የሚሆነው ይሄ ነው these three vectors are given a b c የሚባሉ ቬክተሮች ተሰጠውናል የa ማግኒቲዩዱ 72.4 ነው 32 ዲግሪ ኢስት ኦፍ ኖርዝ የሆነ ቬክተር ነው b ማግኒቲዩዱ 57.3 ሜትር and 36 ዲግሪ ሳውዝ ኦፍ ዌስት የሆነ ቬክተር and vector c ማግኒቲዩዱ 17.8 ሜትር እና 2000 ነው ወደ ሳውዝ የተሰጠ ቬክተር ማለት ስለዚህ እነዚህን ሶስቶችን ቬክተሮች በመጠቀም find the resultant are these are the sum of vector a b and c ስለዚህ እንዴት አድርገን እንደምረው እነዚህን ቬክተሮች ሶስቱም ማግኒቲዩዳቸውና አንግላቸው ተቀብለናል ስለዚህ ሪዘልታንቱ ደግሞ a + b + c ተብሎናል እንዴት አድርገን እንደምረው so by using component method በመጠቀም መደመር እንችላለን component method ማለት ነው እያንዳንዱን ቬክተር እንከፍለዋለን ዲኮምፖዝ እናደርገዋለን ወደ x እና ወደ y east of north south of west and south የሚለው two dimensional plane እንደሆነ ያለን ካርቴዚያን or rectangular coordinate system ላይ ያሉ ቬክተሮች ናቸው እነዚህ two dimensional መሆኑን ይናገራል ስለዚህ የመጀመሪያ ስቴፕ የሚሆን ምንድነው የተሰጡትን ቬክተሮች እያንዳንዳቸውን ካርቴዚያን ኮኦርዲኔት or rectangular coordinate system እናስቀምጣቸዋለን ይሄን ይመስላል ካርቴዚያን coordinate system this one is x this one is y and assume this side is the north side south west east ልበለው ኦኬ ዳይሬክሽን አስቀመጥኩበት then vector a የተሰጠኝ 32 ዲግሪ east of north ነው ከኖርዙ ተነስቼ ወደ east 32 ዲግሪ ይሄዳለሁ ማለት ነው ስለዚህ vector a first quadrant ላይ ነው ያለ በተሰጠኝ መሰረት and this angle ስንት ነች 32 from north ተነስቼ ወደ east or east of north ይባላል and the magnitude of a ደግሞ ተሰጥቶኛል ማግኒቲዩዱ 72.4 ሜትር ነው ቬክተር b ደግሞ ጊቭኑ ላይ እንደምታዩት 36 ዲግሪ ሳውዝ ኦፍ ዌስት ከዌስት ተነስቼ ወደ ሳውዝ 36 ዲግሪ ይመጣል ማለት ነው እሱን ስመጣ this is vector b and this angle 36 from west to the south ነመጣ ወይም ስገልጸው south of west ብዬ ማለት ነው and vector c ደግሞ ወደ south አቅጣጫን የተቀበልኩት this one is vector c then magnitude 17.8 ነው የb magnitude 57.3 ነው ስለዚህ ቬክተሩን ስስለው ካርቴዚያን ኮኦርዲኔት ሲስተም የተሰጠኝን ቬክተር ይሄንን ይመስላል then how to find the resultant of these three vectors a b c ቬክተሮች አሉ so እንዴት ነው ማሰለው by using component method ማለት የተሰጠውትን ቬክተሮች በኮምፖነንት እከፋፍለዋለሁ and decompose ሳረገው this one is the x component ወደዚህ ወደ y ሲመጣ this one is the y component okay ይሄኛው b ሲመጣ ለሱ perpendicular ሲሰራ this one the x component of b ለዚህኛው ሲመጣ from the origin to this side
the y component of vector b c በy ነው ያለ ስለዚህ ዲኮምፖዝ ካረኩት በኋላ በቀጥታ መደመር ይችላል then ማትማቲክሱን ስንሰራው ስለዚህ ያንዳንዱ ከፋፍለን ስናየው a እንደዚህ ነው የተሰጠኝ ከy አክሲሱ 32 ዲግሪ ወደ ኢስት ርቋል ወደ ኢስት መጥቷል from north to east 32 ዲግሪ መጥቷል ወይም ባገላለጹ east of north 32 ዲግሪ ተቀብያለሁ then ax is equals to by Pythagoras theorem ax is equals to a times cos theta አረጋለሁ ኦኬ ዲኮምፖዝ አረጋው x component and y component አለው then right angle ስለሚሰራ Pythagoras theorem መጠቀም ይችላልው እሱን ከሰራው በኋላ ምን አረጋለሁ magnitude of a 72.4 ተሰጥቶኛል 72.4 times cos የትኛውን አንግል ልውሰድ ነው ስለዚህ እቺ ሜዠር የተደረገችው from the positive y axis to the positive x axis ነው ሮቴሽኗ ወይም clockwise ስለሆነች እሷን አልወስድም አንግል ሁሉ ጊዜ ከምንድነው የሚለካ ብለና ከፖዚቲቭ x axis ስለሆነ ይሄኛውን አንግል ወስዳለሁ ማለት ነው ይሄኛውን አንግል ስወስድ from the positive x axis to the positive y axis 90 ስለሆነ ቴታንችን ቴታን ብላት ቴታዋን ለማግኘት ምን አረጋለሁ 90 ማይነስ የተሰጠኝን 32 then theta is equals to ስንት ይመጣልኛል 58 ዲግሪ ስለዚህ ይሄ ቬክተር a ከx axis ስንት ርቋል 58 ዲግሪ ርቋል እሱን ነው መጠቀም ማለት ነው then cos 58 ዲግሪ አረጋለሁ then ax ኮምፖነንቱ ስንት ይመጣልኛል በካልኩሌተር ስሰራው 38.37 ሜትር መጣ then ay ንም በተመሳሳይ ay is equals to a times sin theta አረጋለሁ a ማግኒቲዩዱ ስለተሰጠኝ 72.4 times sin of 58 ዲግሪ አረጋለሁ then እሱን ስሰራ ፋይናል አንሰሩ ስንት መጣ በካልኩሌተር ሲሰሩት 61.40 ሜትር ይመጣል ማለት ነው this is the y component of a this is the x component of vector a ከዚህ ጋር ሌላው ማየት የሚገባኝ ነገር ax component ፖዚቲቭ ay component ፖዚቲቭ ነው ስለዚህ ቬክተሩ ያለ ፈርስት ኳድራንት ላይ ነው ስለዚህ ትክክል መልስ ነው ማለት ነው ኦኬ ሳይኖቹ የax component ፖዚቲቭ የy component ፖዚቲቭ ስለዚህ ፈርስት ኳድራንት የተሰጠኝ ቬክተር ለዛ ነው ፖዚቲቭ የመጣልኝ ቀጣይ ማንን ልስራ ደግሞ ዲኮምፖዝ ላድርገው ቬክተር b እንደዚህ ነው የተሰጠኝ 36 ዲግሪ ሳውዝ ኦፍ ዌስት and ማግኒቲዩዱ ደግሞ 57.3 ሜትር ነው የተሰጠኝ ስለዚህ እሱ እቺን አንግል አልወስድም ኦኬ ኮምፖነንት ዲኮምፖዝ አረጋው this one is the y component and this one is the x component ስለዚህ bx እና by ሳሰላ እቺን ዲግሪ አልወስድም from the positive x axis እስከ ቬክተሩ መጥቼ ይለካለሁ ማለት ነው then look from this point እስከ this point 180 degree half circle and plus 36 አረጋለሁ ስለዚህ በጠቅላላ ይሄን ቴታ አድርጌ ወስደዋለሁ ቴታ ምን ሆነልኝ ማለት ነው 180 degree plus የተሰጠኝ 36 degree እስከ ቬክተሩ ድረስ ስለዚህ ቴታ is equals to ስንት መጣልኝ 216 degree ይሄንን አንግል ነው የምጠቀመው ኦኬ 36 እና አልተጠቀመም ሁሉ ጊዜ አንግል የሚለካ from the positive x axis to the vector ስለሆነ ከዚህ ተነስቼ ከፖዚቲቭ አክሲሱ ወደ ቬክተሩ ስመጣ semicircle plus 36 216 then bx ስላለው bx is equals to magnitude of b times cos theta theta ስንት ነው 216 ስለዚህ የb ማግኒቲዩድ ደግሞ 57.3 ተቀብያለሁ cos 216 አረጋለሁ ማለት ነው ዲግሪ then final answer የዚህ ስንት ይመጣል -46.36 ከዚህ እንደምታዩት ማይነስ ነው then ይሄን ቬክተር ዲኮምፖዝ ታረጉት ሰርድ ኳድራንት ላይ ስላለ x ኮምፖነንቱ ኔጌቲቭ ነው ኤግዛክት ኔጌቲቭ መጥቶልኛል by ኮምፖነንቱ by is equals to magnitude of b times sin theta አረጋለሁ Pythagoras theorem በመጠቀም then 57.3 times sin of 260 degrees አረግ then final answer ስንት ይመጣል እዚህ በካልኩሌተር -33.68 then look this result also negative ይመጣል ማለት ነው ምክንያቱም ይሄ y ኮምፖነንቱ ወደ ታች ነው ኔጌቲቭ ነው ማለት ነው ኦኬ from this diagram ስለዚህ x ም bx ም by ኮምፖነንቱም ኔጌቲቮች ናቸው ኤግዛክት ኔጌቲቭ መጥቶልኛል ሰርድ ኳድራንት ላይ ነው ያለው ቬክተሩ ትክክል ነው south of west ስለተሰጠኝ south of west ደግሞ ሰርድ ኳድራንት ነው ኢንዲኬት የሚያደርግ ሁለቱም ኔጌቲቭ መጥቶልኛል ይሄ መልሴም ኤግዛክት ነው ኦኬ then ምንድነው የሚቀረኝ ቬክተር c እዚህ ጋር ቬክተር c እንደምታዩት ፖይንት የሚያደርገው
from the origin to the downward direction of y axis ስለዚህ y axis ላይ ስላለ x component cx is equals to 0 ኦኬ ምንም እንኳን አንግሉ from the positive x axis to this axis 270 degree ነው exactly negative y axis ስላለ ማለት ነው ቴታው እሱን ያህል ነው ቴታ is equals to 270 degree ነው ግን cx ኮምፖነንቱ 0 ነው ምክንያቱም እንዳለ ቬክተሩ y axis ላይ ነው ያለ ማለት ነው ወይም ከፈለጋችሁ cx is equals to magnitude of c times cos 270 degree አርጉት then 270 degree ስታረጉ cos 270 degree 0 ነው 0 times magnitude of c 0 ይመጣል በቀጥታ እሱን ያመለክታል cx is equals to 0 ቬክተሩ እንዳለ y axis ላይ ነው ያለ cy ኮምፖነንቱ ግን cy is equals to magnitude of c times sin 270 degree ይሆናል 270 sin 270 degree ደግሞ -1 ነው ኦኬ -1 ስለሆነ -1 times c cy is equals to magnitude of c ስንት ተቀብያለሁ given ላይ 17.8 times -1 አደርጋለሁ ማለት ነው then cy -17.8 ሜትር ይመጣልኛል እንደምታዩት ወደ ኔጌቲቭ አቅጣጫ ፖይንት ስለሚያደርግ በኔጌቲቭ y ዳይሬክሽን ፖይንት ስለሚያደርግ እቺ ኔጌቲቭ መጣለች ስለዚህ ይሄም ሪዛልት ቬክተሩ ካለበት ዳይሬክሽን ጋር አግሪ ያደርጋል ኦኬ ስለዚህ ይሄንን ይመስላል ይሄን ካሰላው በኋላ ቬክተር a ax ኮምፖነንት ay ኮምፖነንት አሰላው የቬክተር b bx ኮምፖነንት by ኮምፖነንቱን አሰላው የቬክተር c cx ኮምፖነንት and cy ኮምፖነንትን አሰላው then vector r is equals to vector a plus vector b plus vector c ተብያለሁ ይሄንን ነው ፋይንድ እንዳደረግ the resultant vectors from these three vector ነው የተጠየቁት የዚህም ማግኒቲዩድ ነው አስላ የተባልኩ or the resultant vector ምን ያህል ነው then እያንዳንዱ ኮምፖነንት ስላገኘው ይሄ ሪዛልታንት ደግሞ 2 dimensional space ላይ ነው ያለው ምክንያቱም a b c 2 dimensional ላይ ነው ያሉት ሪዛልታንቱም እዛ ላይ ነው የሚኖረው ስለዚህ vector r ሁለት ኮምፖነንት ይኖረዋል rx እና ry የሚባሉ የrx ማግኒቲዩድ ሳሰላ ምን ይሆናል ax plus bx የሶስት ቬክተሮች ስለሆነ ድምራቸው cx ይሆናል ስለዚህ ax ን አስልቻለሁ bx ን አስልቻለሁ cx ን አስልቻለሁ እያመጣው ሰብስቲቲዩት ላርገው ስናረገው ax ስንት ነበረ 38.37 plus bx ስንት ነበረ -46.36 plus cx ስንት ነበር 0 x ኮምፖነንት የለውም c ስለዚህ rx ስንት ይመጣልኛል rx is equals to -7.99 ሜትር መጣልኝ this one is the x components of the resultant and ry ሳሰላ similarly ry is equals to ay plus by plus cy ያረጋለሁ then እያንዳንዳቸውን ስላሰለው እያመጣው ሰብስቲቲዩት አረጋዋለሁ ሰብስቲቲዩት ስናረገው ay 61.4 ሜትር ነው የመጣልኝ plus by -33.68 ነው የመጣልኝ plus cy ደግሞ -70.8 መጥቶልኛል ማለት ነው then በጠቅላላ ስደምራቸው እነዚህ 9.92 ሜትር ይመጣል ማለት ነው this one is the ry component ይሄ ry component ry እና rx ን ካገኘው በኋላ ሪዛልታንቱ rx square plus ry square under root አርጌ ማለት ነው ስለዚህ እዚህ ጋር እንደምታዩት rx ን አስልቻለሁ -7.99 ry ነው እዚህ ጋር እንደምታዩት 9.92 መጥቶልኛል then ሪዛልታንቱን በቀላሉ r is equals to under root -7.99 square plus 9.92 square አረጋለሁ ማለት ነው then ስታሰሉት r is equals to ስንት መጣ 12.7 ሜትር this one is the resultant of the three vectors የተሰጠኝ three vectorን ሪዛልታንታቸውን አገኘው በኮምፖነንት ፎርም ተጠቅሜ then ዳይሬክሽኑ ሳሰላ እነዚህ ኮምፖነንቶች ያስፈልጉኛል ry እና rx -7.99 ry 9.92 ዳይሬክሽን ደግሞ ምን ብለናል ከማን ጋር ነው ሪሌት የምናደርገው ከታን ቴታ ጋር ቴታ means the angle between the positive x axis and the resultant ነው ኦኬ ላሰላ ነው ስለዚህ የሪዛልታንት ry component divide by rx component ስናደርግ ቴታን is equals to tan inverse of ry over rx እናደርጋለን
then ry እና rx ን substitute ስናደርግ theta is equals to tan inverse of ry 9.92 over minus 7.99 then result ስንት መጣ theta is equals to minus 51 degree ስታሰሉት በካልኩሌተር ይሄን minus 51 degree ነው የሚሰጣችሁ ይሄ ፋይናል ሪዛልቱን በክሎክዋይዝ ዳይሬክሽን የተለካን ያመጣብን ስለዚህ እኛ ትክክለኛውን ቫልዩ ማስለት ይተበቀብናል minus 51 degree ነው የመጣ minus 51 degree ደግሞ በክሎክዋይዝ ዳይሬክሽን ሮቴት የተደረገ ስለዚህ አጀስት እናደርገዋለን አጀስት ስናደርገው ክሊርሊ የሚያሳየን ኮምፖነንቱን ነው ሂደን የምናይ ኮምፖነንቱ ስናይ rx ኮምፖነንት በኔጌቲቭ ነው ያለው ኦኬ this negative value and ry component እዚህ ጋር እንደምታዩት ፖዚቲቭ ነው ስለዚህ rx ኔጌቲቭ ry ፖዚቲቭ የሚሆንበት ደግሞ ሰከንድ ኳድራንት ነው ሰከንድ ኳድራንት ደግሞ minus 51 ዲግሪ ሊመጣ አይችልም ስለዚህ ምን እናደርጋለን ስናስተካክለው theta is equals to 180 ዲግሪ minus 51 ዲግሪ ይሄንን ያመጣ ነው ማለት ነው አጀስት ያደረኩት ነው then አንግሉ 129 ዲግሪ ይመጣል ማለት ነው ስለዚህ this one is the right direction of the resultant እንዴት ነው የተለካ minus 51 ይሄ ከሆነ ሪዛልታንቴ from the negative x axis to the vector resultant ነው የመጣ ማለት ነው እቺን minus 51 ዲግሪ ሷን ያመጣናል ስለዚህ እኛ ደግሞ የምንፈልግ from the positive x axis ስለሆነ ይሄን አንግል ነው የምንፈልግ theta ያልነው እሱ this theta plus this side half circle ይሰጣል ስለዚህ 180 degree plus minus 51 እናደርጋለን but this rotation clockwise ነው ይሄኛው rotation counter clockwise ነው ስለዛ ነው የምናቀናንሳቸው then the exact value theta is equals to 129 ይመጣል ስለዚህ የሪዛልታንቱ ትክክለኛ አንግል ወይም ዳይሬክሽን theta is equals to 229 degree ነው then በዲያግራም ሲገልጸው ኦኬ አሁን ያሰላነው ቬክተር a b c ና ያይጂ ሪዛልታንቱ ጋር አብሬ ሲገልጻቸው ይሄንን ይመስላል ይሄ xy ኮኦርዲኔቱ ነው then ከሱ ላይ አምጥቼ ስለው ኦኬ ስኩዌር ፔፐር ላይ ነው መሳል ያለበት just እኔ ዝም ብዬ ሐሳቡን ለማሳየት ያህል ነው ይሄንን ያመጣሁት በጠቅላላ ስንስላቸው ኦኬ ቬክተሮቹን እያንዳንዳቸውን በትራያንግል ሎ ሄድ ቱ ቴል አያይዘን ስንስለው ቬክተር a ን መጀመሪያ ልውሰድ from the origin assume this is vector a level ከዚች ከኖርዝ ሳይዱ this one is the north side and east ነው ይሄ ስለዚህ ቬክተር a መጀመሪያ ሲቀበል ከኢስት ኦፍ ኖርዝ 32 ዲግሪ ርቋል ተብያለሁ ስለዚህ ያኔ ሐላርቄ ቬክተሩን a ን ሳልኩት then ቬክተር b ን ከመስራቴ በፊት የቬክተር b ን ቴል head of a ጋር ከማያይዘ በፊት assume this one is horizontal axis ለስራ ኦኬ ለዚች ሄዷ እና የቬክተር b ቴል የሚገናኙበትን ምክንያቱም ቬክተር b ን ስስለው south of west 36 ዲግሪ ርቄ ስለሆነ ለሱ ስለሚያስፈልገኝ ነው ይሄን horizontal axis መስለው ኦኬ then b ን አመጣለሁ ማለት ነው b ን ከዚች ሄድ ኦፍ ጋር ሳያይዝ just እንደዚህ ይሆናል look this angle angle from this horizontal to vector b የማመጣው ስንት ዲግሪ ነው 36 ዲግሪ ነው ይሄኛውን እንደ ኦሪጂን ወስጄ እቺ ዌስት ነች እቺ ኢስት ነች ብል ይሄን እንደ ኦሪጂን ወስጄ 36 ዲግሪ ሳውዝ ኦፍ ዌስት የተሰጠኝ ነው ቬክተሩ ከመጀመሪያው ጊቭን ነው then እሱን ያህል ነው እቺ አንግል 36 አስቀመጥኩ then vector c ነው ማያይዝ ከዛ በኋላ from the head of b እሱ ደግሞ በቀጥታ ወደ y axis ነው ይሄን ያህል ነው ብለን እንሰብ ኦኬ ይሄው እዚህ ጋር በቀይ እንደምታዩት ወደ ታች along the y axis ነው then the resultant from the tail of the first vector to the head of the last vector ስለሆነ ይሄን አስቀምጣለሁ ማለት ነው this one is the resultant ደግሞ አንግሉን አሰልተንለታል ምን ያህል ርቋል ከx axis 129 this angle ይሄ አንግል theta ብለው theta ስንት ርቋል የሪዛልታንቱ 129 ዲግሪ ፒክቸሪያሊ እንደዚህ ያርገን ልናሳየው እንችላለን ስኩዌር ፔፐር ላይ በኩል ሳይዝ ኦኬ በማግኒቱዱን ያስቀምጣችሁ ይሄ አሁን ስቀበል 72.4 ተቀበያለሁ b ደግሞ
57.3 ተቀብያለሁ። ሲ ደግሞ 17.8 ማግኒቲዩዳቸውን እና አንግላቸውን ኤግዛክት ስኩዌር ፔፐር ላይ ብትሰሩት እና ፕሮፖርሽናሊቲውን ጠብቃችሁ ሰርታችሁ ሪዛልታንቱን ብታያይዙት በትክክሉ ሊመጣ ይችላል። ቴታው አር ቫልዩ ይሄን ያለው 12.7 ሜትር ይመጣላችኋል ማለት ነው። ኤግዛክትሊ ስኩዌር ፔፐር ላይ ብትሰሩት እንደዚህ አይነት ሪዛልት ልታገኙ ትችላላችሁ። ግን by using component method እንደዚህ በቀላሉ መስራት እንችላለን። ይሄንን ይመስላል ይሄኛው ኤግዛምፕል።